ሰላም የፕራክቲካል ድሪም ተከታታዮች እንደምናችሁ። ዛሬ የግሬድ 11 ሂስትሪ ዩኒት 10 ቀጣዩን ፓርቲ ይዤላችሁ መጥቻለሁ ማለት ነው። በዛሬው ፓርቲ የምናየው ዩኒት 10 ላይ ስላለው ስለ ካፒታሊዝም ኤንድ ግሮዝ ኦፍ ዴሞክራሲ ስለሚለው ቻፕተር ይሆናል ማለት ነው። የመጀመሪያው ፓርት መጽሐፋችሁ ላይ ያለው ኢንትሮዳክሽን ነው። ሙሉ መጽሐፉ ላይ ያሉትን ኮንሰፕቶች ሰመራይዝ ስለሚያደርጋቸው እንደ ሰመሪ በተጠቀሙበት የተሻለ ነው። እኔ ቀጥታ ወደ ቶፒኩ ነው የሚሄደው ማለት ነው። በመጀመሪያ ላይ ወዳለው ቶፒክ በመጀመሪያ ላይ ያለው ቶፒክ ምንድነው የሚለው ቻይና ኤንድ ጃፓን ኢን ዘ 60s ኤንድ 70th ሴንቸሪ በ16 እና በ17ኛው ክፍለ ዘመን ስለ ቻይና እና ጃፓን ነው የሚያወራው። በዚህ ክፍል የምናየው ስለ ቻይና ይሆናል ማለት ነው። ምን ይላል ቻይና? In Unit 4 you learned about the ancient civilization of China. Of course, Unit 4 ላይ ስለ ancient civilization of China አይተናል። እዚህ ቻናል ላይ ቪዲዮ ሰርቻለሁ። እሱንም በማየት እንትን ማለት ትችላላችሁ። ምን ይላል? China was united in a single empire ruled by emperor with absolute power. ቻይና የምትተዳደር የነበረው በአንድ መንግስት ወይም ደግሞ በአንድ ኢምፓየር ሲሆን ኢምፔረር አለው ወይም ደግሞ ንጉስ አለ። ንጉሱ ደግሞ አብሶሉት ፓወር አለው፣ ፈላጭ ቆራጭ ነው ማለት ነው። እና under the emperor China was administered by a bureaucracy at the center and in the province. These officials were educated men qualified by passing a set of different examination based on Confucian philosophy and Chinese literary classics. ምንድነው የሚለው እዚህ ጋር educated ማኖች ነበሩ በቻይና ጊዜ። እንደውም ለየት የሚያደርገው ብለን ዩኒት 4 ላይ ካስታወሳችሁ ቻይና ላይ የማስተዳደር በፈተና ያለፉ ሰዎች ሲቪል ሰርቪስ ኤግዛሚኔሽን ነበረ። ያንን ፈተና ያለፉ ሰዎች የማስተዳደር መብት ይሰጣቸው ነበር ማለት ነውና እነዚህ ሰዎች የተለያዩ ነገሮችን ይፈተኑና ለምሳሌ ኮንፊሽያን ፊሎሶፊ እና ቻይኒዝ ሊትራሪ ይፈተኑና ከዛ አስተዳዳሪ ይሆናሉ ማለት ነውና ምን ይላል? The Chinese officials were educated, cultured men, but very conservative in outlook. እነዚህ ሰዎች ኤዱኬት የተማሩ ናቸው ግን ኮንዘርቫቲቭ ናቸው። ኮንዘርቫቲቭ ናቸው ሲባል ምን ማለት ነው? They thought that the past was superior to the present and did not see any reason for innovation. እነዚህ በቻይና ጊዜ በፈተና ተፈትነው ስልጣን ላይ የሚወጡ ሰዎች ኮንዘርቫቲቭ ናቸው ማለት ነው። They thought that past was superior to the present. ያለፈው ነገር አሁን ካለው የተሻለ ነበር ብለው ያስቡ ነበርና they do not see any reason for innovation. ለፈጠራ ምንም ምክንያት መፍጠር አስፈላጊ አይደለም ብለው ያስቡ ነበር ማለት ነውና ምን ይላል? In this way China was different from Europe where increasingly there was change. ከአውሮፓ አንፃር ስናየው በዚህ ቻይና ትለያለች። ምክንያቱም ቻይና ላይ የነበሩት የተማሩ የሚባሉት ሰዎች ለኢኖቬሽን ብዙ ግድ አይሰጣቸው ነበር። ኢን ኮንትራስት ዩሮፕ ላይ ብትሄዱ ግን መሪዎቹ ለኢኖቬሽን ለአዲስ ነገር በጣም ኤክሳይትድ ይሆኑ ነበርና ምን ይላል? Educated Chinese were convinced that the Chinese civilization was the highest and the best in the world. In fact, there was no real civilization. እና እነዚህ የቻይናን ያስተዳድሩ የነበሩ የተማሩ የሚባሉ ሰዎች የቻይና ስልጣኔ የዓለማችን ቤስት ስልጣኔ ነው ብለው ያስቡ ነበር እና ኢቭን ከቻይና ውጪ ያሉትን ሰዎች ባርቤሪያንስ ብለው ይጠሯቸው ነበር ነው የሚለው። ቀጣይ የምናየው ስለ ሚንግ ዳይናስቲ ነው። ምን ይላል? Like other dynasties before it, the Ming dynasty was the first powerful and effective. ከሱ በፊትም ዳይናስቲዎች ነበሩ ግን የመጀመሪያው በጣም ኢፌክቲቭ እና ፓወርፉል የሚባለው ዳይናስቲ ሚንግ ዳይናስቲ ነው ማለት ነውና under the Ming dynasty Chinese culture in painting, poetry reached high level. በሚንግ ዳይናስቲ ጊዜ ፔይንቲንግ ስዕሎች፣ ፖተሪ እንደዚህ በሸክላ የሚሰሩ ነገሮች እና ፖኤትሪ ግጥም እነዚህ ነገሮች በጣም ሃይ ሌቭል ላይ ደርሰው ነበር። ለምሳሌ እዚህ ጋር የምታዩት የፖተሪ ኤግዛምፕል ነው ማለት ነው። The early Ming rulers were unusually interested in outside world. እና ከዚህ በፊት እንደነገርኳችሁ የቻይና መሪዎች የሚታወቁት የቻይና ሲቪላይዜሽን ቤስድ ስለሆነ ወዴትም መሄድ አያስፈልግም የሚል አሳምፕሽን ነበራቸው። ግን ምን ይላል እዚህ ጋር? The early Ming rulers የመጀመሪያዎቹ የሚንግ ዳይናስቲ መሪዎች they were unusually interested in the outside world. በተለየ መልኩ ከቻይና ውጪ ስለሆነው ነገር ይጓጉና ማወቅ ይፈልጉ ነበር። በዚህ ምክንያት በ15ኛው ክፍለ ዘመን ግሬት ቮያጅ ኦፍ ኤክስፕሎሬሽን አካሂደዋል ወይም ማለት የባህር ላይ ጉዞዎችን አካሂደዋል ማለት ነው። This voyage reached as far as East Africa. Chinese naval technology was fully capable of long voyage of exploration and discovery. እና እነዚህ በቻይኖች ይካሄድ የነበረው ቮያጅ ወይም ደግሞ የባህር ላይ ጉዞዎች ልክ እንደ በዛ ጊዜ በዘመኑ እንደነበሩ ኢሮፓውያኖች በቂ የሆነ
መሳሪያዎች ነበሯቸው እና they reached as far as East Africa እስከ ኢስት አፍሪካ ድረስ ከቻይና ተነስተው ይንቀሳቀሱ ነበር ማለት ነው። however in the later Ming period these voyages were stopped ልክ የሚንግ ፔሪድ ማለቂያ ላይ ግን የነበሩት መሪዎች እነዚህ ቮያጆች እነዚህ ጉዞዎች እንዳይደረጉ ከለከሉ ማለት ነውና ለምን የሚለውን እኔ a major reason for this seems to have been that the conservative Ming officials believed that there was no advantage of interest in pursuing contact with other civilization እንግዲህ ቀደም እንዳልኳችሁ ተመለሰባቸው ያ በሽታ ምንድነው ከቻይና ወጥቶ ኤክስፕሎር ማድረግ ምንም ጥቅም የለውም የቻይና ሲቪላይዜሽን ቤስት ነው የሚል ሐሳብ እንደገና ተመልሶ ሲመጣ የመጀመሪያዎቹ የሚንግ ዳይናስቲ መሪዎች ጀምረውት የነበሩት ኤክስፕሎሬሽን ተመልሶ ቆመ ማለት ነው። ከዛ ምን ይላል The Ming dynasty declined in the 16th century and overthrown in the 7th century by the combination of internal peasant revolt and external attack from Manchu state in the north. ስለዚህ የሚንግ ዳይናስቲ በ16ኛው ክፍለ ዘመን በሁለት ምክንያቶች ፌል አደረገ። አንደኛው ኢንተርናል ፔዛንት ሪቮልት ወይም ደግሞ የገበሬዎች አመጽ፣ ሁለተኛው ደግሞ ኤክስተርናል አታክ ፍሮም ዘ ማቹ ስቴት ኢን ዘ ኖርዝ። ማቹ የምትባል የቻይና አካል ያልሆነች አለች በኖርዝ በኩል የምትገኝ እነሱ ቻይናን ሲወሩ በዛ ምክንያት እና ሚንግ ዳይናስቲ ሲሸነፍ ሚንግ ዳይናስቲ ያለቀና ቀጣዩ ማን መጣ ማለት ነው ቺንግ ዳይናስቲ ተጀመረ። So the Qing dynasty was a foreign non-Chinese dynasty from Manchuria. foreign ነው non Chinese ናቸው ቻይናዊ አይደሉም እና Manchuria is now part of China but in the past it was outside the Chinese empire. አሁን ማንቹሪያ የምትባለው ስቴት የቻይና አካል ነች፣ ነገር ግን ድሮ ላይ የቻይና አካል አልነበረችም። the Manchu peoples were not ethnically Chinese and they had their own language. ማንቹ people የሚባሉት የራሳቸው ቋንቋ ያላቸው የራሳቸው ኢትኒክ ወይም ደግሞ የራሳቸው ዘር ያላቸው ሰዎች ነበሩ። in the 6th century a strong Manchu state appeared in Manchuria copying the Chinese method of administration. በ16ኛው ክፍለ ዘመን የራሳቸው የሆነ መንግስት ነበራቸው ማንቹሪያዎች። in 1644 a Manchu took the Chinese capital Beijing and the Manchu rulers became the emperor of China. በ1644 የማንቹሪያ ሰዎች መጣው ቤጂንግን የቻይናን ዋናዋን ተቆጣጠሩ። ከዛ በኋላ ቺንግ ዳይናስቲን መሰረቱ ማለት ነው። እዚህ ጋር እንደምትመለከቱት ማንቹሪያ ምትዚጋ ነች፣ ቻይና እዚህ ነች። ስለዚህ ከኖርዝ ወደዚህ ነው መጣው ቤጂንግን የተቆጣጠሯት ማለት ነው። ሶ ቀጣይ ምን ይላል እዚህ ጋር ያለው ፓሴጅ በአጠቃላይ የሚያስበው እንዴት ቻይኒዞች ከነሱ ለየት ያለ አሁን እንደቀደም እንዳወራ ነው ማንቹሪያዎች ቻይኒዝም ባይሆኑ መተው ሲገዟቸው የፈቀዱበት ምክንያት ምንድነው? ያው በቃ አምላክ የፈቀደው ነው የሚሆነው ብለው ስለሚያስቡ ነው የሚል አይነት ሐሳብ ነው ያለው እዚህ ጋር ያለው ፓራግራፍ፣ ሌላ ነገር የለውም። ከዛ ቀጣይ ምን ይላል the Qing government also suppressed peasant revolt. ልክ እንደ ሚንግ ዳይናስቲ የቺንግ ዳይናስቲም ደግሞ ፔዛንት ሪቮልቶችን ሰፕረስ ያደርግ ነበር ወይም ደግሞ የገበሬዎችን አመጽ ያፍን ነበር ማለት ነውና the suppression of peasant revolt was in interest of China landlords and educated men. እነዚህ ገበሬዎች ደግሞ ድምጻቸው የማይሰማበት ምክንያት ለምንድን ነው? ለባለ ሀብቶች ጥቅም ሲባል ነው ይላል። In addition of the Qing dynasty ruled China in the traditional Chinese way and encouraged Chinese culture. ቺንግ ዳይናስቲም ልክ እንደ ሚንግ ዳይናስቲ የቻይና ባህል እንዲስፋፋ የትራዲሽናል ባህሉ እንዲስፋፋ እንጂ አዲስ ነገር እንዲፈጠር አላደረገም። እና ግን ለየት የሚያደርገው ከሚንግ ዳይናስቲ ምንድነው? ሞር ስትሮንግ ነበረ። እንደገና ዘ ሲስተም ፋንክሽን ቤተር ከድሮ ይልቅ ሞር አሰራራቸውም የቺንግ ዳይናስቲዎች ይሻል ነበር ማለት ነው። ኢቨን ከራሺያዎች ጋር በሚያደርጉባቸው ጦርነቶች ጊዜ ቻይና ታሸንፍ ነበረ። በማን ጊዜ? በቺንግ ዳይናስቲ ጊዜ ማለት ነው። ሶ ታዲያ ምን አይነት ችግር አጋጠማቸው ስንል ከዚህ በፊት ያወራነው አይነት ችግር ነው የሚያጋጥማቸው። አሁንም ካልቸራል ኮንዘርቫቲዝም አለ ቻይና ውስጥ which means ሌላ ባህልን በቀላሉ አለመቀበል እና የራሳቸው ባህል የተሻለና ከሁሉም የሚበልጥ አድርጎ ማሰብ ማለት ነውና በዚህ ምክንያት ቻይና ውስጥ ያለው እድገት ከአውሮፓ አንፃር ኖ ሪል ቼንጅ ምንም ይሄን ያህል ትልቅ የሚባል ለውጥ አልነበረውም ማለት ነውና ለየት ያለ ነገር የተፈጠረው ማን ነው? when the Jesuits missionaries appeared in China. Jesuits የሚባሉት ካቶሊዝምን እንዲያስፋፉ ተብለው ከዩሮፕ የሚላኩ ሚሽነሪዎች ናቸውና እነዚህ ሚሽነሪዎች የት ሄዱ? ቻይና መጡ ማለት ነውና they had a cordial relationship with the Qing imperial court and officials in the capital. በመጀመሪያ ላይ ጥሩ ሪሌሽንሺፕ ነበራቸው። በዚህ ምክንያት ቻይና ላይ ሃይማኖትን መስበክ ጀመሩ ማለት ነው። በዛውም ደግሞ ቴክኖሎጂካል የሆነ ኖሌጃቸውን ለቻይኖች ማስተዋወቅ ጀመሩ። ሶ በዚህ አጋጣሚ
they made canyons and maps ለቻይኖች የጦር መሳሪያዎችን እንዲሁም ደግሞ ካርታን ሰሩላቸው ማለት ነው። እነዚህ ጀስዩትስ the Jesuits were expelled and missionary work was banned ጀስዩትሶች በኋላ ተባረሩ እና ሚሽነሪ ወርክም ደግሞ ተከለከለ ቻይና ውስጥ። the technology which the Jesuits had brought made no permanent impact በዚህ ምክንያት ብዙም ጀስዩቶቹ መቆየት ስላልቻሉ እነሱ ያመጡት ኮንትሪቢዩሽን ፐርማነንት የሆነ ኢምፓክት ቻይና ላይ ሊኖረው አልቻለም፣ ማለትም ጊዜያዊ ነበር ማለት ነው። ሶ ምን ይላል in 1759 on maritime trade the west coast only by እና በጣም ቻይና ከኢሮፖች ጋር ያላትን ንግድ ሪስትሪክት ታደርግ ነበር። እንደውም ጓንዙ የሚባል ቦታ ላይ ብቻ ነበረ፣ እሱንም ከተወሰኑ ኢሮፒያኖች ጋር ብቻ ነበር ንግድ የሚደረገው ማለት ነው። So in the first half of the 19th century the Qing dynasty was suffering same kind of decline with early dynasty had suffered በ19ኛው ክፍለ ዘመን የመጀመሪያው አጋማሽ ላይ ቺንግ ዳይናስቲ ልክ ከዚህ በፊት እንደነበሩት የሚንግ ዳይናስቲዎች የተለያዩ ችግሮች ያጋጥሙት ጀመር። the dynasty was not strong internally in opposition to it was growing ኢንተርናሊ የቺንግ ዳይናስቲ ጠንካራ አልነበረም፣ ስለዚህ ብዙ ተቃዋሚዎች ነበሩት። the China military power had declined and its military technology had become much inferior to the west ቅድም በነገርኳችሁ በኮንዘርቫቲዝም ምክንያት አዲስ ቴክኖሎጂ አዲስ ኢኖቬሽን ወደ ቻይና እየገባ ስላልሆነ ከዩሮፕ አንጻር ስታይ የቻይና ሚሊታሪ በጣም የተዳከመና ትንሽዬ ነበር ማለት ነው። So in this situation the Qing government no longer able to resist the demand of western countries በዚህ ምክንያት ዌስተርን ካንትሪስ እንደ ብሪቲሽ፣ እንደ ፍራንስ፣ እንደ ጀርመኒ፣ እንደ ጃፓን እንኳን ኢስት ነች፣ ግን እንደዚህ አይነት ያሉ ሀገራቶች መጥተው ቻይና መጥተው የራሳቸውን ፍላጎት ማራመድ ሲችሉ ሲጠይቁ ወይም ደግሞ ከቻይና ጋር ንግድ እንነግድ ሲሉ ቻይና ሚሊታሪ ላይ አቅም ስለሌላት ውስጣቸው ደግሞ የቺንግ ዳይናስቲ ዊክ ስለነበረ ብዙ ጊዜ የቺንግ ዳይናስቲ መሪዎች ከውጭ ሀገራቶች ጋር የሚያደርጉት ስምምነት ለቻይና ፌር አልነበረም ማለት ነው። ሶ ምን ይላል in 1839 to 1842 Britain defeated China and imposed the first unequal treaties የመጀመሪያው unequal treaty በብሪቴን እና በቻይና መካከል ተፈረመ። ሶ ምን ማለት ነው unequal treaty? Unequal treaty was a treaty imposed by force or the treaty of a force on a weak country to advantage of the country which imposed the treaty ስለዚህ unequal treaty የሚባል ሁለት አቅማቸው በማይመጣጠን ሀገራቶች መካከል የሚደረግ ትሪቲ ነው። በዛ ጊዜ በቻይና እና በብሪቴን መካከል ያለው አቅም በጣም ይለያይ ነበር። ስለዚህ የቺንግ ዳይናስቲ መሪዎች ከብሪቴን መሪዎች ጋር ሲፈራረሙ ሞር አድቫንቴጅ የነበራቸው እነማን ነበሩ? ብሪቴን። እዚህ ጋር ምስሉ ላይ የምትመለከቱት ተመሳሳይ ይሄንን የአኒኳል ትሪቲን ሀሳብ ነው። እዚህ ጋር የምትመለከቱት ቻይናዊ ነው፣ ግን ቻይና በዛ ሰዓት አቅም ስላልነበራት ብዙ ይሄ አንድ ብቻ አይደለም አኒኳል ትሪቲ የፈረመችው ብዙ አኒኳል ትሪቲዎችን ከብዙ የዌስተርን ካንትሪዎች ጋር ፈርማለች። ከብሪቴን ጋር፣ ከፈረንሳይ ጋር፣ ከጀርመኖች ጋር እንዲሁም ደግሞ ከጃፓን ጋር ራሱ ቻይና አኒኳል ትሪቲ እንድትፈርም ተገዳ ነበር። እና ዋናው ሀሳብ ምንድነው? የአንድ ሀገር ጥቅም ብቻ የሚከበርበት የአንድ ሀገር የበላይነት ያለበት ስምምነት አኒኳል ትሪቲ ይባላል ማለት ነው። ሶ ምን ይላል? other western states also imposed unequal treaty on China ብሪቴን ብቻ ሳትሆን ሌሎች ስቴቶችም አኒኳል ትሪቲ ቻይና ላይ ኢምፖዝድ አድርጓል። በዚህ ምክንያት የቻይና ስቴት ሴሚ ኮሎኒያል ስታተስ ነበረው። ሙሉ በሙሉ በሌሎች ሀገራቶች ቁጥጥር ስር ባትሆንም ኦልሞስት ሃፍ ሴሚ ኮሎኒያል ስቴት ነበረች ማለት ነው። ሶ this is still not a colony and still with its own government but forced to make economic and political consciousness on which took away part of China's real independence. so በዛ ጊዜ ቻይና ኦልሞስት ሴሚ ኮሎኒያል የሚባል ሲቹዌሽን ላይ ነበረች ማለት ነው። ሶ ስለ ቻይና የሚያወራው ይሄ ነው። ቀጣይ የምናየው የግሬድ 11 ሂስትሪ ዩኒት 10 ስለ ጃፓን የምናየው ይሆናል ማለት ነው።